ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የፎሶልያ ሰላጣ አሰራርን ነው። ጤናማ የሆነና ጣፋጭ የሆነ ለመስራትም ደግሞ በጣም ቀላል የሆነ ሰላጣ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ሰላጣውን ለመስራት የሚያስፈልጉን በደንብ የታጠቡ ቲማቲም፣ ሽንኩርት፣ ቃሪያ፣ ኪከምበር፣ ቃሪያ እና ፎሶልያ ያስፈልገናል። ሌላ ደግሞ የወይራ ዘይት፣ ቁንዶ በርበሬ እና ጨው ያስፈልገናል። እሺ ፎሶልያውን ይሄ ጫፍ ጫፉን እንዲህ እንቆርጠዋለን እና አጠር አጠር እንዲልልን እንዲህ የሚያካክል እንቆራረጣቸዋለን። የከተፍኳቸውን ፎሶልያዎች ትንሽ ጨው ጨምሬ አበስላቸዋለሁ። በጣም እንዲበስል ሳይሆን ከጥሬነት እንዲወጣ ያህል አበስለዋለሁ። ፎሶልያው እስኪበስልልን ድረስ ሌሎቹን እንከትፋለን። ግማሽ ሽንኩርት ነው የተጠቀምኩት። ያው እናንተ በምትሰሩት መጠን መጨመር መቀነስ ትችላላችሁ። እንዲሁም ደግሞ መጨመር የምትፈልጉት ሌሎች አትክልቶች ካሉ መጨመር ትችላላችሁ። ከዚህ ውስጥ የማትፈልጉት ካለ መቀነስ ትችላላችሁ። እንዲህ በረዣዥሙ ነው የምከትፈው። እሺ ፎሶልያው ከጥሬነት ወጥቶልናል። ሙክክ ብሎም አልበሰለም። አሁን አወጣውና ውሃውን አጥፍፌ በቀዝቃዛ ውሃ ለቀልቀዋለሁ መብሰሉን እንዲያቆም። እሺ በቀዝቃዛ ውሃ አለቅልቄ አምጥቼዋለሁ። እገለብጠዋለሁ። ከዛም ሎሚውን ጨምቀዋለሁ። ጨምራለሁ። ያው እናንተ በምትፈልጉት መጠን ማለት ነው። እና ቁንዶ በርበሬ ከዛም የወይራ ዘይት አረጋለሁ። ጨውን ቅመሙን ያው እየቀመሳችሁ መጨመር ትችላላችሁ። እና በደንብ አድርጌ አደባልቀዋለሁ።
ሳል ተመልካቾቼ ለመስራት በጣም ቀላል ነው። ጤናማ የሆነ ጣፋጭ የሆነ ሰላጣ ነው። እንደምትወዱት ተስፋ አደርጋለሁ እና ይሄን ቪዲዮ ከወደዳችሁት ላይክ ሼር አድርጉ። ሰብስክራይብ ያላደረጋችሁም ሰብስክራይብ አድርጉ። በየጊዜው አዳዲስ የምለቃቸው ቪዲዮዎች ቶሎ እንዲደርሷችሁ የደውል ምልክቷን ተጫኗት። ሁልጊዜ ቪዲዮዎችን ለምታዩና ለምታበረታቱኝ ሁሉ ደግሞ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ቻው